እየረዱ ነውና በካሊፎርኒያ ኮርተናል እንኳን ደስ ያላችሁ ጉዟችንን እንደምራለን አንድ ጊዜ በልንታ በጫት እናመሰግናለን what a week thank you ተስፊ ሰውን ወደዛ ታስገባልናል መፈክር እያደረግ ማርኬት ስትሪት እሺ እንኳስ በሚቀጥለው አይ ቲንክ ዲሰምበር 31 ደግሞ እየተጫወትን እየተዝናናን ልዩ ፓርቲ ተዘጋጅቷል ለወገን ለመርዳት ፍላየሮቹ በቅርብ ይበተናሉ ማስታወቂያዎች ይነገራሉ በኦክላንድ ከተማ እሺ እዚህ ጋር አንድ ጊዜ እንሆና አንድ ሙዚቃውን ከመጠ Ethiopia. I'm so Ethiopia.